ሰላም እንተና አስተልን የተከበራችሁ ተመልካቾቻችን የቴክኖሎጂ ሰዩሰኞ ሳምንት አይመስ ነው በትሾ ሚዲያ ፕሮሞሽን ተዘጋጅቶ በአማራ ሚዲያ ኮርፖሬሽን ብቻ በቀጣይ ስለች እናንተ ይደርሳል እንግዲህ እንደተለመደው የተለያዩ የቴክኖሎጂ መረጃዎችን ወደ እናንተ ለማድረስ ዝግጅታችን አጠናቀነ ስለ የተገኘ ነው በተጨማሪም ደግሞ በረሰ ጉዳይነት ሌላ ሀሳብ ይዘናል እንግዳም ይጃለው ቆየት ብዬ ረሰ ጉዳይና እንግዳይን አስተዋውቃለሁ መጀመሪያ የቴክኖሎጂ መረጃዎችን ወደ እናንተ አደርሳለሁ ከእናንተ ጋር መቆየት ተሾማበበ ነኝ ከተሾመልት ሚዲያ ፕሮሞሽን የመጀመሪያው የቴክኖሎጂ መረጃችን የሚሆነው ሊንከር የተባለ ቴክኖሎጂ ነው በራሪ ቴክኖሎጂ ነው ስድስት ሰዎችን ሊያሳፍር የሚችል ቴክኖሎጂ ነው እንግዲህ አለማችን የተለያዩ ቴክኖሎጂዎችን እያስተዋወቀች ነው የምትገኘው በየቀኑ በየ ሀአራ ሰዓት ጊዜ የተለያዩ ቴክኖሎጂዎች ይተዋወቃሉ ከነዛ መካከል ደግሞ የቴክኖሎጂ ሰው እነዚህ መረጥ መረጥ አድርገን ነው ወደ እናንተ ይዘን የመጣ ነው ማለት ነው እንግዲህ ስድስት ሰው የሚጭነው ተበራሪ መኪና በጣም ምርጥ ከተባሉት ወይም ደግሞ የስካይኪንግ የሰማዩ ንጉስ የተባለለት መኪና ነው እንደምትመለከቱት ስድስት ሰዎችን በቀላሉ ማሳፈር ይችላል ከነዛ ውስጥ ደግሞ አንዱ ሊያበረው ይችላል ወይም ደግሞ ሊያሽከረክረው ይችላል ተብሎ ይታሰባል እንደ አውሮፕላን የራሱ የሆነ ስቴር አለው ደረጃ አለው በዛ ደረጃ አማካኝነት ወደ ተሽከርካሪው ወደ ሊንከር ሊንከር የተባለ ስምን የተሰጠው እንግዲህ እዛ ውስጥ መግባት የሚያስችል ደረጃውን እንደተመለከት ነው እንግዲህ ቀደም ብለን በደረጃ አማካኝነት ወደ ውስጥ መግባት ይችላል እነዚህን ሰዎች በቀላሉ የትም ቦታ መንቀሳቀስ ይችላሉ የሰማይ ንጉስ በተባለው ተሽከርካሪ ማለት ነው ስድስት የሆኑ ፕሮፒለር የሚባለው እንግዲ ድሮን ሲንቀሳቀስ ምን ሊያንቀሳቀስ የሚችል ነው ቴክኖሎጂ አይነት ደግሞ አየር እየቀዘፈ የሚንቀሳቀሰው ቀሳቀሰው እነዚህ የምትመለከቷቸው ማለት ነው በዚህ አማካኝነት አየሮችን እየቀዘፈ ወደ ላይ ከፍ በማለት የምንፈልግበት ቦታ ላይ መንሳፈፍ የሚያስችል ቴክኖሎጂ ነው እንግዲህ ሳይዙም መጠኑም ያንድ መኪና ያህል መጠን ያለው ነው ስማርት የተባለ ቴክኖሎጂ የተገጠመለት ነው እንግዲህ እንደምትመለከቷቸው ብዙ ነገሮችን አካቷል ከነዛ መካከል እንግዲህ ደረጃዎችን በራሱ መዘርጋት ማጠፍ የሚችል ቴክኖሎጂ አለው የምንፈልግበትን ሩት ከሰጠ ነው በኋላ የምንፈልግበት ቦታ ላይ ከደረሰ በኋላ እንዲያረፍ ስናዘው በቀላሉ ማረፍ የሚያስችል ቴክኖሎጂ ነው እንግዲህ በመጀመሪያነት ያዝ ነው ሊንከር የተባለው ቴክኖሎጂ ነው ሁለተኛው ደግሞ አሁንም ዛሬ ትንሽ በዛ ይላል የመኪና በተጨማሪም ተንሳፋፊ ቴክኖሎጂዎችን ይጀመጥቻለሁ ይህ ቴክኖሎጂ ደግሞ ራም ሪቮሉሽን ትራክ ይባላል እንግዲህ ሪቮሉሽን የሚል መኪና ከተማችን ላይ በአርዳ ላይ እንመለከታለን ይህ መኪና ደግሞ የራሱ የሆነ ቴክኖሎጂዎች የተገጠሙለት ነው እንደምትመለከቱት በጣም እና የሚያምር መኪና ነው ሰውን በርቀት ዲቴክት ያደረጋል ምን አይነት ሰውነ ወደ መኪና እየመጣ የሚለውን ማለት ነው ስለዚህ የተፈቀደለት ሰው ራም እንግዲህ ራምን ታቁታላችሁ ኮምፒውተር ላይ ያ ራም ሳይሆን ሌላ ራም የተባለ ስያሜ የተሰጠው ነው በሚያይበት ጊዜ ባለቤቱ ወይም ደግሞ የተፈቀደለትን ሰው ዲቴክት ያደረጋል የፌስ ሪኮግኒሽን ቴክኖሎጂ የተገጠመለት ነው በዛ አማካኝነት በሩ ይከፈታል ማለት ነው በተጨማሪም ደግሞ የኤሌክትሪክ ካር ነው የሚጠቀመው ዲዝል አይጠቀምም ናፍጣ የሚባለውን የነዳጅ አይነት አይጠቀም ማለት ነው በኤሌክትሪክ ካር አማካኝነት ነው በቀላሉ ቻርጅ ማድረግ የሚያስችል ነው በጣም ምቹ የተባለ መኪና ነው ነዳጅ ማዳያ ላይ መቆም አያስፈልግም በቀላሉ ቤት ላይ ቻርጅ መደረግ ይችላል የተባለው እንግዲህ ይሄ መኪና ማለት ነው ራም ሪቮሉሽን ትራክ የተባለው መኪና በጣም ምርጥ ከተባሉና ና ከተወደዱ መኪናዎች መካከል በሁለተኛ ደረጃነት የቴክኖሎጂ ሰው የያዘላችሁ ይህን ነው ሶስተኛው ከፔጆ የሚባል መኪና ፕሮናስ ስናደርገው ፔጆ እንላለም ፈረንጆች ፔጆት ብለው ይጠሩታል ፔጆት ኢንሰፕሽን የተባለ መኪና ነው ይሄ ደግሞ ድራይቨር ለስ ነው ወይም ደግሞ ሹፌር አልባ ቴክኖሎጂ ነው እንደምትመለከቱት እንግዲህ በጣም ውድና ምርጥ መኪና ነው እዚህ መኪና ላይ ማንኛውም ሰው መግባት ይችላል ከገባ በኋላ የራሱ የሆነ ጌም ኮንሶል አለው ራሱ ነው ድራይቭ ድራይቪንግ የሚባል ነው የሚጠቀመው ከዛ ውስጥ ግን ውስጥ ላይ ያለ ሰው የሚፈልገውን ነገር ቦታው ላይ እስከሚደርስ ድረስ ጌም መጫወት ይችላል ማለት ነው እንደምትመለከቱት እንግዲህ ባለው የጌም ኮንሶል አማካኝነት ሌሎችንም ስራዎች እየሰራችሁ መንቀሳቀስ ወይም ደግሞ አገር አቋራጭ መንገዶችን መሄድ የሚያስችል ቴክኖሎጂ ነው እንግዲህ ይህ ፔጆት ኢንሰፕሽን የተባለው መኪና በጣም ምርጥና ውጭ ላይ ያሉት የፍሬቻ ምናም የሚባሉ ቴክኖሎጂዎችም በጥሩ ሁኔታ የተገጠመለት ነው በጣም ምርጥ ከተባሉት መካከል ነው እንግዲህ በሶስተኛ ደረጃነት መርጫ ወደ እናንተ ያደረስኩላችሁ በአራተኛነት ያደረስኩት ደግሞ ወደ ተንሳፋፊ ላይ ነው የምንመጣው ደግሞ የአራተኛው ሲ ይባላል እንግዲህ ይህ ደግሞ ስማርት ሆም ነው ከዚህ ቀደም ባለፈው ሳምንት ፕሮግራማችን ላይ ስማርት የከብቶች ማደሪያ አስጎሚ ነበር ዛሬ ደግሞ የምንመለከተው ደግሞ ሰዎች ሊኖርበት የሚችለው ቴክኖሎጂ ነው እንግዲህ ይሄ ሀይቅ ላይ ውቅያኖስ ላይም መንሳፈፍ የሚችል ቴክኖሎጂ ነው ማንኛውም ነገር ውስጡ ላይ ተገጥሞለታል እንደ ማንኛውም ቤት ማለት ነው ቶይሌት አለው ሻወር ባዝሩም አለው ሌሎችም ነገሮች የተካተቱለት ነው እዛው ላይ የሚወጡ ዌስት ማቴሪያሎች ደግሞ ካሉ በተገጠመለት ቴክኖሎጂ አማካኝነት ያን ነገር ወደ አሽ ወይም ደግሞ ወደ አመድነት በመቀየር ያስወግዳል ማለት ነው ስለዚህ ባህሩ ላይ ወይም ውቅያኖሱ ላይ ጉዳት አያደርስም ማለት ነው በጣም ምርጥ ነው እንግዲህ እነበት የተለያዩ ቤቶች አሉት በነዛ ቤቶች አማካኝነት ሻወር መውሰድ ይቻላል ከታይታኒክ ጋርም ተመሳስሏል ሁለተኛው እንግዲህ ታይታኒክ ብዙ ሰዎች የሚኖሩበትና በአደጋ ጊዜ እንግዲህ ተጉዳት ደርሶበት ነው ብዙ ሰዎች ያልቀውበት በታሪክነት ደረጃ እየታወሰ የሚገኘው ታይታኒክ ይህም እንደ ታይታኒክ የራሱ የሆነ መኖሪያ ቦታ ያለው መዝናኛ ቦታ ያለው ብዙ ነገሮችን ያካተተ ሲፖድ የተባለው የቴክኖሎጂ አይነት ነው እንግዲህ በአራተኛ ደረጃነት ያስኩላችሁ በአምስተኛ ደረጃ ያዝ ነው አሁን ውሃ ላይ የሚንሳፈፍ ነው ጄት ካፕሱል የተባለ ቴክኖሎጂ ነው ከፋይበር ግላስ የሚሰራ ነው እንደምትመለከቱት እንግዲህ ቀላል ነው ብዙ ሰዎችን ግን ማሳፈር የሚችል ቴክኖሎጂ ነው ፈጣን ነው ከስሩ በተገጠሙለት መቅሰፊያዎች አማካኝነት የሚፈለግበት ቦታ ላይ ለመሄድ ለመንቀሳቀስ ያገለግላል ማለት ነው እንግዲህ ይህ ጄት ካፕሱል የተባለው ፈጣን ጄት የተባለበት ምክንያት ፈጣን ስለሆነ ነው እንግዲህ ፍጥነት አማካኝነት ቦዲውም የተሰራበት ከፋይበር ግላስ ስለሆነ ቀላል ነው ስለዚህ የሚፈለግበት ቦታ ላይ ለመድረስ ያገለግላል ማለት ነው እንደ ማንኛውም እንግዲህ ባህር ዳር ጣና ላይ የተለያዩ ከደንገር የሚሰራ ቦት እንጠቀማለን ከብረት የሚሰራ በመቅዘፊያዎች አማካኝነት እየተጠቀም እንገኛለን ግን ያን ያል ፍጥነታቸው በጣም ወደ ኋላ የቀረ ነው ስለዚህ እነዚህ ቴክኖሎጂዎች አይቃችን ላይ ብናላምዳቸው እዚህ ሙያ ላይ የምሰሩ ሰዎች እንደዚህ ነገሮችን እንዴት ተሰሩ የሚለውን ነገር አይታችሁ ብትሞክሩት ጣናን በደንብ መጠቀም ያስችላል ማለት ነው ለእኛ ቅርብ ስለሆነ ነው መርጬ በአምስተኛ ደረጃነት ያስኩላችሁ ማለት ነው እንግዲህ በዛሬው ፕሮግራማችን ያስኳቸው አምስት የቴክኖሎጂ መረጃዎች እነዚህን ይመስላሉ ፕሮግራማችን በአማራ ቢ ኤኮኖሚክ ሳይንስና ቴክኖሎጂ ኮሚሽን በክብር ደረጃ ስፖንሰር ተደርጓል የስፖንሰራችን ምልክታት ለ እንደተመለስን ገሬን አስተዋወቂ የርዕሰ ጉዳያችንን አንስተን ውይታችንን እንቀጥላለን መልካም ቆይታ የቴክኖሎጂ ሰው አማራ ብሔራዊ ክልላዊ መንግስት የሳይንስና ቴክኖሎጂ ኮሚሽን በክልሉ የሚገኙ የመንግስት ተቋማት የተቀናጀ የመረጃ ስርዓት በመዘርጋት ለደንበኞች ማድረስ አገልግሎት አሰጣጣቸውን ማዘመን የቴክኖሎጂ ልማትና አፕሊኬሽን ሆስቲንግ ስራ እየሰራ ይገኛል በመሆኑም የክልሉ መንግስት ተቋማት የሚጠቀሙባቸውን ሲስተሞች በክልሉ የመረጃ ማዕከል ላይ ሆስት በማድረግ የመረጃቸውን ደህንነት በመጠበቅ ለደንበኞች ያልተቆራረጠ አገልግሎት መስጠት የሚችል መሆኑን ይገልጻል በነጻ የሰልክ መስመር 888 በመደወል በክልሉ የመንግስት ተቋማት አገልግሎት አሰጣጥ የመረጃ ፍላጎት ላይ የሚኖረንን አስተያየት ጥቆማና ቅሬታ ማቅረብ የሚችሉ መሆኑን ያስታውቃል በክልል ውስጥ በውጤታማ ቅንጅት ትብብር ላይ የተመሰረተ የሳይንስና ቴክኖሎጂ ስርዓት በመዘርጋት ዘርፉ ኢኮኖሚያዊና ማህበራዊ ልማት ፕሮግራሞችና እቅዶች ጋር ተዋህዶ መተግበሩን ለማረጋገጥ በትኩረት ይሰራል በአማራ ብሔራዊ ክልላዊ መንግስት የሳይንስና ቴክኖሎጂ ኮሚሽን ተመልሰናል ተመልካቾቻችን የክብር ደረጃ ስፖንሰራችን እጅግ ጋር እናመሰግናለን ፕሮግራማችን እንቀጥላለን በዛሬ በርሰ ጉዳይነት ያስኩት ሙያዊ አገልግሎት ሰጭና ተገልጋይን የሚያገናኝ መተግበሪያ ባህር ዳር ላይ የሰራ ወጣት ነው ከዚህ ቀደም በሌላ በጂሲአፕ ሚል ቴክኖሎጂ ላይ ጋብዥ ስቱዲዮ ተገናኝተ ነበረ ሄኖክ ካለልኝ ይባላል የተለያዩ ሶፍትዌሮችን ዴቨሎፕ ያደርጋል ሄኖክ እንኳን እንደናመጣ እንኳን እንግዲህ ከዚህ ቀደም ስቱዲዮችን ተገኝተህ ስለ ጂሲአፕ አውርተናል ስቱዲችን ላይ እንግዳ አደለም የቴክኖሎጂ መረጃዎችን አድርሰናል መጀመሪያ እንዴት ነበሩ እጅግ በጣም አሪፍ ናቸው ያው ሁሌም የምናወረው ነው እዛም ሆነና በቻልነው መጠን መፍጠን አለብን ነው ጆስ መልእክት ያጭር ነው ማልካ ዛሬ ለንውያ እንግዲህ ቀጥሮ ይዘን ስቱዲዮ የተገናኘ ነው አገልግሎት ተጭና ተገልጋዮችን ሊያገናኝ የሚችል አፕሊኬሽን ዴቨሎፕ አድርጋ አድርጋ አድርጋቻል ጓደኞቼ የተባለ አፕሊኬሽን ነው በመጻረቃ በዌብሳይት አጥራር ezop.it የሚል ነው እንግዲህ ተመልካቾቻችንም እሱን እያዩ አብረን ውይይት ማድረግ እንችላለን ማለት ምን ማለት ነው ezop በጣም አሪፍ እንግዲህ ጥሬ ትርጉሙ ምናልባት ezop by የወርቅ ምድር ማለት ነው እንብለን ነው የሰጠ ነው ሶ ምንድነው ተገልጋይንና ሰርቪስ ሰጭንና ሰርቪስ ተቀባይን ነው የሚያገናኘው ፍሪላንስ ማርኬት ፕሌስ ነው ሶ ባሉበት ሁነው ስራዎችን ለመስራት የሚችሉበት ፕላትፎርም ወይም አፕሊኬሽን ነው ኤዞፕ ኦኬ ይሄን ስራ እንግዲህ ፕሮግራማችን ከመግባታችን በፊት ዌብሳይቱን ማይቻለ ቪዲዮውንም አንተ አዘጋጅ ተላክልኝ ቪዲዮም እና በጣም ደስ የሚል ነገር ነው ብዙ ስራዎችን አንድ ቦታ ላይ መስራት የሚያስችል ብዙ ሰዎች ሊያገናኝ የሚችል ነገር እና እንዴት ይሄን ሶፍትዌር ወይም ደግሞ ይሄን አፕሊኬሽን ለመስራት ም እንት ታሰበ በጣም አሪፍ እንግዲህ ኤዞፕ ምናልባት ጠቅለል ሲል አሁን እኛ ሀገር ላይ ጀስ መነሻ የሆነን ሞር ስራጥነት አለ ይሄኛው ኤዞፕ ጊግ ኢኮኖሚ ነው ማለት ሰዎች ከያሉበት ቦታ ሁነው ስራዎችን ለመስራት የሚችሉበት አፕሊኬሽን ነው ስለዚህ ይሄ ስራጥነት እስኪል ይዘው እውቀት ይዘው ፕሮፌሽን ይዘው ግን ጀስት መንግስት ጋር ብቻ ስራ ለመስራት መንግስት ጋር ብቻ ለመቀጠር እየጠበቁ ያሉ ታለንት ያላቸው ልጆች አሉ ስለዚህ ኤዞፕ ለነሱ ቢሮ ነው ማለት ነው እንደነዚህ አይነት ሰዎች እንደ ቢሮ ያገለግላቸዋል ቢኮዝ ቀጥታ ሰርቪሳቸው ኛ ፕላትፎርም ላይ አካውንት ክሬት አድርጎ ሰርቪሳቸውን ከለጠፉ በኋላ እንትን ከተጠቃሚዎችን ይችላሉ ከዛ ውጭ ይሄኛው እንዳልኩ ጀስት ይሄ ፖፕላሪቲ ኦፍ ዘ ኢኮኖሚ የሚባለው ሞር ይሄ ሰዎች በቋሚነት ተቀጥሮ ከመስራት ይልቅ ወደ ጊዜያዊ ስራ የማዘንበል ሁኔታ አለ ይሄን አለም ነው ከኛም በጣም የተጀመረ አጀማመሩ እጅግ በጣም ደስ የሚል አጀማመር አለው ሰዎች አሁን ተቀጥሮ ከመስራት ይልቅ ጊዜያዊ የሆነ የራሳቸው ገንዘባቸውን ጉልበታቸውን ጊዜያቸው ማኔጅ አርገው ራሳቸው የሆነ ሌላ ማናጀር ሲያስፈልጋቸው። በዛ መንገድ ገንዘባቸውን በመቆጠብ ጀስ ስራዎችን ለመስራት እየጣሩ ነው እንደ ሀገር እንደዛ አይነት እንቅስቃሴ አለ ጊግ ኢኮኖሚ የሚባለው እሱ ነው እንትኑ ማለት ነው ከዛ ውጪ እነዛ ፍላጎቶች አሉ አሁን ኤዞፕ ልክ ሲታለም በቋሚነት ቀጥሮ ማሰራት የማይፈልግ የሆነ ድርጅት አለ የሆነ ተቋም አለ በቋሚነት ተቀጥሮ መስራት የማይፈልግ የሆነ ታለንትድ ሰው አለ ስለዚህ ይሄን አየ ከዛ በኋላ አሁን ለነዚህ ሰዎች ኤዞፕ ድልድይ እንዲሆን አመጣ ነው ማለት ነው። ይሄ ነው አጠቃላይ ተቀላሳው የታሰበው ለዚህ ነው። አዎ ቨርቹዋሊ ያለ ነገር ነው እንግዲህ ብዙ ነገሮች አሉ በቨርቹዋል ስንመለከት አሁን አሁን ባለንበት ወቅት ብንመለከት ብዙ ሰዎች በኦንላይን ማርኬቲንግ የተለያዩ ቢዝነሶችን እየሰሩ ነው የሚገኙት ሌሎችም ብዙ ዌብሳይቶች አሉ እንደ ማጣቀሻ ያህል ቲክቶክን መውሰድ እንችላለን አሁን ቲክቶክ በዚህ ዘመን ብዙ ሰዎች ቤታቸው ሆነው ገንዘብ ያገኙበታል ስራው ምንድን ነው ጠቃሚ ነው አይደለም የሚለው ነገር እንዳለ ሆኖ ብዙ ሰዎች ገንዘብ ያገኙበታል እዚው ላይ ቲክቶክ ላይ ብዙ ሰዓት በማሳለፍ ዌብሳይቱ ላይ በመጠቀም ማለት ነው ቲክቶክ የራሱ ችግር ቢያጋጥመው አሁን በቅርብ ጊዜ በአሜሪካ ኮንግረስ ላይ ቀርቦ ሲኦ ብዙ ጥያቄዎችን እየተጠየቀ ነበር መቶ 5 ሚሊዮን ተከታይ በአሜሪካን ሀገር አለኝ ለእነሱ ይጠቅማል እያለ ነው ያው እንግዲህ አሜሪካ ደግሞ ሸሮችን መሸጥ አለብህ ካልሆነ ለመዝጋት ሁሉ ሳቢ ያላት ቲክቶክ እና እንደዚህ አይነት ማርኬት ፕሌሶች ለሰዎች ጠቃሚዎች ናቸው ገንዘብ ይሰራባቸዋል ስራ ይሰራባቸዋል እዚህ ጋር ስንመጣ ምን አይነት ስራዎችን ለመስራት ታስቦ ነው ኤዞፕ የተቋቋመ በጣም አሪፍ ሊሚት የለውም አክቹአሊ ምናልባት ተመልካቾቻችንም ezdopdotit ብለው ማየት ይችላሉ አሁን ላይ በጣም በርካታ ካታጎሪዎች አሉ መስራት የሚችሉባቸው ከትራንስሌሽን ለምሳሌ ትራንስሌት እንሰራለን ብለው ቢሮ ከፍተው ቁጭ ብለው ደንበኞችን ባዳር ላይ ብቻ የትርጉም ስራ መስራት እንሰራለን ብለው ባህር ዳር ላይ ብቻ ቢሮ ከፍተው ዳር ደንበኞችን ነው እየጠበቁ ያሉ። ሶ ዞፕ ላይ ግን ዞፕን ቢሮ ያደረጉ እነዚህ ሰዎች ባህር ዳር ላይ ብቻ አይደለም ቢኮዝ ኤብሬ አክቲቪቲ ሲስተሙ በራሱ ስለሚቆጣጠራቸው አዲስ አበባ ላይ ደንበኞቹ ኖሯቸዋል ሀረር ላይ ድሬዳዋ ላይ ትን ላይ ደንበኞቹ ኖሯቸዋል ይግድ የባህር ዳርን ሰው ብቻ ለማገልገል ነው ቢሮ የሚከፍቱት ስለዚህ የመጀመሪያ ትራንስሌሽን ላይ የሚሰሩ ሰዎች ይሄ ነገር በትክክል ይመለከታቸዋል የትራንስሌሽን የትርጉም ስራ እንሰራለን ብለው ፕላትፎርሙ ላይ አካውንት ከሬት አድርገው ሰርቪሳቸውን ለጥፈው ከዛ በኋላ በሙሉ ኢትዮጵያ ታለንታቸው ወይም ደግሞ ስራዎቻቸውን አድሬስ ማድረግ ይችላሉ ማለት ነው። ስለዚህ ለሁሉም ክፍት የሆነ ነው ለሁሉም ክፍት የሆነ ነው እንዴት ነው የምናገኘው አሁን እንግዲህ ተመልካቾቻችንም ዌብሳይት ማግኘት ይቻላል አሁን በአሁኑ ሰዓት ላይ ብዙ ሰዎች እጃቸው ላይ ስማርትፎን ስለዚህ በዛ አማካኝነት ፕሮግራማችን እየተካተሉ ያሉ ሰዎችም እንዴት አድርጌ ነው ክሬት የማደርገው እንዴት አድርጌ ነው ጆይን ማድረገው ደግሞ እሱንም እየነገር ከን መልካም ነው በጣም አሪፍ እንግዲህ ክሬት የሚያደረጉት እዛ ላይ ያለ መጀመሪያ ላይ ዶፒ ዶቲቲ ብለው ጎግል ላይ ሰርች ያደረጋሉ ያው ቴሌ ላይ የተጫነ እንት ነው ሰርቨር ወዛ ዶቲቲ ስለዚህ ከዛ በኋላ በቀኝ ራስጌ በኩል ምናልባት እስከዛ ድረስ እስኪ ሞከሩት እንዲጠብቁ ነው ተመልካቾቻችን በሜምበር ምትል በተናለች ስለዚህ እሷን ተጭነው ኢሜላቸውን ያስገባሉ ያው ነው የሚሰራው ስለዚህ ሬጅስተር ለማድረግ መጀመሪያ ኢሜል ያስፈልጋል ከዛ ውጭ እንትን እንዳይሆን ብለን ነው ከዛ ኢሜል እንዳስገቡ ወደ ኢሜላቾ ኮንፈር እዞፕ ወደ ኢሜላቸው ኮንፈርሜሽን ኢሜል ይልክላቸዋል ማለት ነው አዎ ትክክል ነው ወይ ኢሜል ነው ማለት ነው በትክክል ኢሜል ከዛ በኋላ እሷን ይጫናሉ ሶ ሜምበር ሆኖ ማለት ነው ከዛ በኋላ እዞፕ ላይ ሰርቪስ መግዛትም ሰርቪስ መሸጥም ይችላሉ ማለት ነው መልካም ተመልካቾቻችን እንግዲህ ይህ ቴክኖሎጂ በሀገራችን ላይ ከመጀመሪያ ካሉት ተርታ ሊመደብ የሚችል ነው ብዙ ነገሮችን በአንድ ቦታ ላይ ሊይዝ የሚችል ነው ብዙ ሰዎች ሀገራችን ላይ ሶፍትዌር ደብሎፕ አድርገን መተካት አለብን የሚል ሀሳብ ያነሳሉ ቲክቶክን ተክተን የራሳችን ይኖረን የሚል እንደ ቲክቶክ ላይ የምናውቀው መንሱር ጀማል ሲሞክር አይተናል እንደ ዩትዩብ አይነት አፕሊኬሽን ደግሞ የቤስ ላይ የምናውቃት እንደዚሁ አፕሊኬሽን ሰሞኑን ሰርተው ለወደ ገበያ እያቀረቡ ነው የሚገኙትና እንደዚህ አይነት ነገሮች መበረታታቸው ምክንያቱም ችግር በሚፈጠርበት ጊዜ ወደ ውጭ ነው የምንሄደው ሰርቨራችን ውጭ ነው የሚሆነው ስለዚህ አገራችን ላይ ሁሉ ነገር ብንጠቀም ብዙ ነገሮች እዚሁ ብራውዝ ቢደረጉ ከፍያው ሁሉም ነገር እኛ ጋር ይሆናል እና በጣም ጥሩ ይሆናል ብዬ ያስባለሁ ከሰርቪሶች መካከል እስ የተወሰኑትን እንጥቀስ መጀመሪያ ላይ አሁን እንዳልኩ የትርጉም ስራ የሚሰሩ ሰዎች ይሄ ዲዛይን ንድ ግራፊክስ የሚሰሩ ሰዎች ከዛ ቴክኖሎጂ ላይ እንደኛ አይነት ሰዎች ዌብሳይት የሚያለሙት አንድሮይድ አፕሊኬሽን የሚያለሙት እንደ ግለሰብም አሁን ዞፕ በጣም ትልቁ አድቫንቴጁ እንደ ግለሰብም እንደ ተቋም ማክት ማድረግ ትችላለ እዛ ስለዚህ እኔ አሊያ ነው የሚባለው ድርጅቴ ስለዚህ እንደ አካውንት ክሬት አድርጌ የምሰጠውን ሰርቪስ መለጠፍ ይችላለሁ ስለዚህ ቲም ሊኖር ይችላል በውስጤ እነዛን ቲሞች ይዜ የሚመጡትን ስራዎች መስራት ይችላለሁ ማለት ነው ስለዚህ ቴክኖሎጂ ላይ ከዛ ውጭ የዲጂታል ማርኬቲንግ የሚባላል ይሄ ዲጂታል ማርኬቲንግ የማስተዋወቅ ስራ የሚሰሩ ሰዎች ማለት ነው ሶሻል ሚዲያን ተጠቅመው የማስተዋወቅ ስራ የሚሰሩ ኮንተንት ክሬት የሚያደረጉ ሰዎች ለዩትብ ሊሆን ይችላል ለቲክቶክ ሊሆን ይችላል እነዚህ ኮንተንት ክሬት የሚያደረጉ ሰዎች በዲጂታል ማርኬቲንግ ውስጥ ይገባሉ ማለት ነው ከዛ እነዚህ እንትን ሰልፍ ኢምፕሮቭመንት ላይ የሚሰሩ የማማከር ስራ እንሰራለን ምናምን እያሉ ቢሮ ከፍቶ አሁንም እንትን የሚሉ ለሰዎችም ድርጅቶችም አሉ እነሱንም በትክክል ይሄ እንትን ይመለከታቸዋል ከዛ ውጭ ቢዝነስ ፕላን የሚያዘጋጁ ሰዎች አሉ ሶ ቢዝነስ ፕላን እናዘጋጃለን ብለው አካውንት አድርገው እኛ ጋር ይለጥፋሉ ባህር ዳርም ብቻ አይደለም ቅድም እንዳልነው እንደ ሀገርም አድሬስ ማድረግ ይችላሉ ማለት ነው www.worldwideweb ነውና ባለም አቀፍ ደረጃ የሚታያል እውነት ነው ባለም አቀፍ ደረጃ ነው ኢትዮጵያም ሊመት ከተገኘ ገበያው ከውጭም ይመጣል ማለት ነው ለምሳሌ አውሮፓ ወይ የሚኖር አንድ ኢትዮጵያዊ የትርጉም ስራ ማሰራት ቢፈልግ አሜሪካ ካለ ካምፓኒ አይሄድም ለቤተሰቦቹ ወረቀት ልኮ እሱን አሰርጎማችሁ እንደዚህ አርጉልኝ ነው የሚለው ያን ግን ኦንላይን ሆኖ ይችላል እንዴት በጣም አሪፍ ምንድን ነው የሚያደርገው ልክ እንደተመዘገቡ ተመዘገቡ ተመልካቾቻችን የራሳቸው ዳሽቦርድ ይመጣላቸዋል ሶ ከራሳቸው ዳሽቦርድ ላይ መለጠፍ የሚፈልጉ የሰሩት የገንዘብ ብዛት እየሰሩት ያለ ስራ ምናምን ኤብሪ አክቲቪቲቸውን ሲስተሙ ይቆጣጠረዋል ስለዚህ ፋይል ለምሳሌ የትርጉም ስራ ማሰራት የሚፈልግ የሆነ ሰው ቢመጣ እኔ ሰራለሁ የትርጉም ስራ የምታሰራኝ ብትሆን ፋይሉን ትልክልኛለ አታች አርግ ፋይል ይላለፎፒፍ ሊሆን ይችላል ፋይል ልህን አታች ታደረጋለ ይሄ የኮስት ነገር ነጎሶት እናደርጋለን ተርጉሜ ከዛ በኋላ ያለው ነገር ልክልለ ማለት ነው እና ኦፕሬሽኑን ሲስተሙ በራሱ ነው የሚቆጣጠረው ስለዚህ ቢሮ ኪራይ ለምሳሌ አምስት ሺህ ብር ቢሆን ያን ቢሮ ሳልከራይ ከራይ ኤዞፕ ላይ መጥቼ ቢሮ ክሬት ማድረግ ይችላለሁ ማለት ነው አሁን እየነገር ያለው ረጅስተር ማድረጊያው የተለያየ ነው ወይስ አንድ ብቻ ነው አንድ ብቻ ለምሳሌ የራሱ የሆነ ካራክተር አለው ወይ ነገ ደግሞ የራሱ ሆነ ካራክተር አለ ለሁለቱ አንድ አይነት ነገር ነው ወይስ ነው ምናልባት እንዲህ አይነት ስራዎች አሁን ከውጭ አሉ አፖርክ የሚባል አለና ሌላ ቦታ ላይ ያሉ ለሁለቱ የተለያየ ሎጊን እና ሬጅስትሬሽን ፎርም ነው የሰሩት ውጭ ላይ ያሉት እሱ ድካም ነው አሁን እኛ ምንድን ነው የምናደርገው ኤብሪ ባንድ ቦታ ሁሉም ይገባሉ ሰርቪስ ካላቸው መለጠፍ ይችላሉ ሰርቪስ ከሌላቸው ደግሞ የተለጠፉት መግዛት ስለዚህ ዋን ፕሌስ ማለት ነው ሰርቪስ ከዛ በኋላ በአንድ ቦታ ነው መመዝገብም መግዛትም የሚችሉት በዚው በአንድ ቦታ ነው እንጂ ሰርቪስ ተቀባይ ሰርስ ሰርቪስ ሰጭነ ብሎ እዛ ላይ የተለያየ በተን የተለያየ ፔጅ የለን እኛ ትልቅ ጥቅምም አለው ቦታንም ስፔስን መቆጠብ ስለሆነ ማለት ነው ቦታ አለው ለምሳሌ ምን ያህል እስካሁን ደስ ባለው ምን ያህል ቦታ ይዘዋል ለጊዜው አሁን ላይ ስቶሪ ሆነው ሀያ ጂቢ ላይ ነው ያለው ወደ ከፍ እናደርገዋለን አሁን ትሪ ስለሆነ ነው ስለዚህ ከስተመሩ በበዛ ቁጥር ወይም ደግሞ አገልግሎት በጣም በበዛ ቁጥር ሳይዙም ሊጨምር ስለሚችል ያን ነገር ይቆጥባል ተብሎ ይታሰባል በጣም ጥሩ ነው እንግዲህ እንደዚህ አይነት ነገሮችን አሁን አንዳንድ ጊዜ ውጭ ላይ የምናያቸው ነገሮች ጥሩ ነው ብለን እናስባለን አሜሪካኖች ይህን ነገር ስለተወታ ስለዚህ ብቻል የተሻለ ተሻለ ባይሆን ደግሞ የእነሱን የሚያክል ነገር ነው እናስበው ግን የነሱን ለጌት አድርገን መስራት እና ጥሩ ነው በያስባለሁ ጠቀሜታውንም በተጨማሪም እዚህ ጋርም መብራራት ያለበት ብዬ ስለማስብ ያሳብ መጨማት እንግዲህ ጠቀሜታዋ ላይ ምናልባት አልባት ለማለት ያክል አሁን የመጀመሪያ ነገር ቅድም እንደ እንደ መነሻ ሐሳቦቹን ተናገረን ልጆች ታለንታቸው አልቻሉም። አንዳንድ ደግሞ ቅጥር ላይ ያሉ ሰዎች ደግሞ ዛነሰን ብሎ ያለቃቅሳሉ እዚኛው ጋር ደግሞ መጠው ፓርታይ መስራት ይችላሉ አሁን ተቀጥሮ ያሉ ቢሮ ላይ ያሉ ሰዎች ስለዚህ ፓርታይም ላይ ከኛ ጋር ይመዘገቡና ለሊትም ቢሆን ስለማይከለክል ብቻ ከስራቸው ጎን ለጎን እየሰሩ ተጨማሪ ገቢ ማግኘት ይችላሉ ማለት ነው እንደ ጠቀሜታ የመጀመሪያ ታለንት ያላቸውን ታለንት ያላቸው ልጆች ታለንታቸውን በየትኛውም ጊዜና ቦታ መጠቀም እንዲችሉ ማስቻል ነው ምክንያቱም ታለንት እያለን አሁን የመንግስትን እየጠበቅን አደለን ወይ ደግሞ ባህር ዳር ላይ ሰርቪስ ለመስጠት እየታገልን አደለ ስለዚህ ከዛ እንድንወጣ ነው የሚያደርገን እሱ ልሚት የለህም ታለንት ካለ ብቃት ካለ በትክክል ያ ነገር አብሮ ካለ ልሚት የለም የትኛውም አለም ላይ ወጠ መሸጥ ትችላለ ነውዚ ላይ ተዘርዝሯል ስራዎችያን ይፈልጋል የሚሰራ ሰው ያን ነገር ያያል ያን ነገ ለመስት ምን ያስፈልጋልቀት ውጭያንን ቢሮ ያስፈልጋል ላፕቶፕ ያስፈልጋል ደስክቶፕ ኮምፒተር ያስፈልጋል ምድ ያፈልገ እንግዲህ እነሱ ያስፈልጋለ እንደምንሰረው ስራ ነው ለምሳሌ ንት ላይ ቴክኖሎጂ ላይ ዌብሳይት ላልማ ብሎ የገባ ሰው የግድ ኮምፒተር ያስፈልገዋል ማለት ነው ቤት ሆኖ ይሰራል ትርጉም ላይ የተሰማራ ሰው ግን ያኔ ያክል ሌላ ነገር አያስፈልገውም ጀስት ስክሪ እንትን ነው አሁንም ያስፈልገዋል አሁን እነዛ ነገሮች ኮምፒውተር ያስፈልገዋል ለመተየብ ለመጻፍ እነሱ ያስፈልጉታል እና በጣም ሚኒመም ሪኳርመንቱ ላፕቶፕ ነው ያስፈልገው የዞፕ ላይ እንትን ለማለት ሌላ የተለየ የቢሮ ኪራ የምን የምንስ መጠቀም ይቻላል የትራንስሌሽን ስልክ ላይ ለመጻፍ የሚያስችሉ ዞፕ በስልክ ይሰራል አሁን በስልክ ይሰራል ኦኬ ነው ግን ሞር አሁን ዌብሳይት ላልማ ብንል ስልካችን ላይ እንትን እንዳይል ነው እንጂ ኮሚኒኬት ማድረግ አሁንም ራን መሆን ይችላል በስልካችን የዞብ አንድሮይድ አፕሊኬሽንም እየተሰራለት ነው ያለው ይሄኛው አሁን ሰርቪስ እየሰጠ ያለው ቤዝዱ ነው ስለዚህ አንድሮይድ አፕሊኬሽን እየሰራንለት ነው ያለ ነው ማለት ነው ሶ ሰርቪስ ለማግኘት ይሄ ነው አርጊመንት ከነሱ ጋር መነጋገር የሚፈልጉትን ሰርቪስ በትክክል መምረጥ ምናልባት የዞብ ሬቲንግ ይኖረዋል ኮስቶች አሉ የትኛው አሁን እኔ ስራ ለማሰራት ወደ ኢዞፕ ስገባ የትኛው ላሰራ የትኛው ይሻለኛል የሚለው ነገር በእነዚህ ሪኳየርመንቶቹ ይኖራሉ አሉ ሪኳርመንት የሚባሉት ሬቲንግ አለው ከዛ ውጭ ደግሞ ሬቲንጉ የው ሞር ሰርቷል ማለት ነው እዛ ላይ ከ5 ፐርሰንት ነው ስለዚህ ሬቲንጉን አይተው ሬቲንጉ ማን ነው የሚሰጠው ሬቲንጉ ሰርቪስ የተቀበሉ ሰዎች ናቸው የሚሰጡት ሰርቪስ የተቀበሉ ሰዎች ሬቲንጉን ይሰጡታል ምናልባት እሱም ውስጥ ላይ ይሄ ላይ ይሄም ፌክ እንዲሁም በጣም በትልቁ ነው የሰራንበት እሱ ታይመር አለው እሱ ጋር በደንብ ጥያቄ አለ በደንብ እሱ ጥያቄ ማንሳት ወዳለው ተመልካቾቻችን ውይታችን እንደወልዳችሁ እምነታችን ነው ምክንያቱም በጣም ለኛ የቀረበ አፕሊኬሽን ነው ተወያየንበት የምንገኘው ፕሮግራማችን ደግሞ በአማራ ብሔራዊ ክልላዊ መንግስት ሳይንስ ና ቴክኖሎጂ ኮሚሽን በክብር ደረጃ ስፖንሰር ተደርገዋል ስፖንሰራችን እጅ ጋርገ እናመሰግናለን ማስታወቂያውን ተከታትለ እንደተመለስሙ ይታችን እንቀጥላለን መልካም ቆይታ የቴክኖሎጂ ሰው አማራ ብሔራዊ ክልላዊ መንግስት የሳይንስና ቴክኖሎጂ ኮሚሽን በክልሉ የሚገኙ የመንግስት ተቋማት የተቀናጀ የመረጃ ስርዓት በመዘርጋት ለደንበኞች ማድረስ አገልግሎት አሰጣጣቸውን ማዘመን የቴክኖሎጂ ልማትና አፕሊኬሽን ሆስቲንግ ስራ እየሰራ ይገኛል በመሆኑም የክልሉ መንግስት ተቋማት የሚጠቀሙባቸውን ሲስተሞች በክልሉ የመረጃ ማዕከል ላይ ሆስት በማድረግ የመረጃቸውን ደህንነት በመጠበቅ ለደንበኞች ያልተቆራረት አገልግሎት መስጠት የሚችል መሆኑን ይገልጻል በነጻ የሰልክ ማስመር 88 በመደወል በክልሉ የመንግስት ተቋማት አገልግሎት አሰጣጥ የመረጃ ፍላጎት ላይ የሚኖረንን አስተያየት ጥቆማና ቅሬታ ማቅረብ የሚችሉ መሆኑን ያስታውቃል በክልል ውስጥ በውጤታማ ቅንጅት ትብብር ላይ የተመሰረተ የሳይንስና ቴክኖሎጂ ስርዓት በመዘርጋት ዘርፉ ኢኮኖሚያዊና ማህበራዊ ልማት ፕሮግራሞችና እቅዶች ጋር ተዋህዶ መተግበሩን ለማረጋገጥ በትኩረት ይሰራል በአማራ ብሔራዊ ክልላዊ መንግስት የሳይንስና ቴክኖሎጂ ኮሚሽን ተመልሰናል ተመልካቾቻችን የክብር ደረጃ ስፖንሰራችን የአማራ ብሔራዊ መንግስት ሳይንስ ቴክኖሎጂ ኮሚሽን የዘወትር አጋራችን ነው እጅግ እናመሰግናለን ዊታችን እንቀጥላለን ስለ ሬቲንግ እያወራን ያለ ነው ሬቲንግ የተለመደ ነው ብዙ አፕሊኬሽኖችን ለማውረድ በምንአስብበት ጊዜ በፕሌስቶር ላይም ብንገባ ለምሳሌ ስንት ኮከብ አግንቷል አምስት ካገኘና ኮሜንቶችን አንብቤ ነው አሁን ለምሳሌ እኔ አንብቤ ኮሜንቶቹ ጥሩ ናቸው አንዳንድ ጊዜ አፕሊኬሽኖች ከወረዱ በኋላ ችግር ያጋጥማቸዋል ጥሩ አፕሊኬሽኖች ላይ ላይሆኑ ይችላሉ አንዳንድ ሰዎች ደግሞ ምን ይላሉ ጉግል ፕሌይ ላይ ከተቀመጠ ራሱ ከሴኩሪቲ አንጻርም ጥሩ ሊያረጋቸው ጥሩ ሊይዛቸው ወይ ሊከታተላቸው ይችላል የሚል ነገር ያነሳሉ ና ሬቲንግ ያን ነገር ሁሉ ሊያነሳልን ይችላል ይችላሉ ተብሎ ይታሰባል ምናልባት ከዛኛው ጋር ትንሽ ለየት ያለ ሊሆን ይችላል ከኛ ጋር ሬቲንግ ሲሪየስ ነገር ነው ለምን መሰለ እንትን ነው አንዳንድ ጊዜ ይሄ ቢዝነስ በምንም እንትን ልትለው ትችላል እና እኔ የሆነ ይሄን ነገር ሰራለሁ ስል እስ ኦኬ በቃ ብለ ገብተ ሬቲንግ አድርግልኝ ምናምን ሊባል ይችላል ሬቲንጉ ላይ እንቀጥላለን ኢንተርፌሱ እንግዲህ ተመልካቾቻችን ስክሪን ላይ እንደምትመለከቱት ይሄን ነው ይመስለው በጣም ውብ ተደርጎ ነው የተሰራው እኔም ኮምፒውተር ላይ በመመረከትበት ጊዜ እጅግ አርጌ ወድጆ አለው ሁሉም ነገር በካታጎራይዝ የተቀመጠ ነው ግራፊክሱ ያሉት ላይአውት በሙሉ ጥሩ ነው በርቱ ማለት ወዳለሁ የተወሰነ በለን ስለ ኢንተርፌሱ በጣም አሪፍ ምንድን ነው የሚለው ፕሌስ ዌር ክሬቲቪቲ ን ነው የሚለው ይሄ ነው ቁልፉ ስለዚህ ቅድም የምዳል ነው ታለንትና ችሎታ የመስራት እድልን የሚያገኙበት ቦታ ነው ይሄ አጠቃላይ ተመልካቾቻችን ሲገቡ የሚያገኙት ፔጅ ነው የመጀመሪያው እቺ ሎጊኗ ናት። ይሄ ዋናው ፔጅ ነው አሁን ሎጊኑ ይሄ ነው ሳይን የሚያደርጉበት ስለዚህ እዚህ ጋር ፓስዋርድ እና ዩዘርኔማቸውን ካስገቡ በኋላ ወደ ዋናው ዳሽቦርድ ነው ይዟቸው የሚሄደው አሁን ሶ ከዛ ከገቡ በኋላ ምንድነው የሚያደርጉት የራሳቸው እንትን አለ የራሳቸው ዳሽቦርድ ይኖራል ፕሮፋይላቸውን አፕዴት የሚያደርጉበት ጆፓቸውን ክሬት የሚያደርጉበት እዚህ ጋር የሰሩት ስራ ካለ ባላንሳቸው ምን እየሰሩት አቬሌብል ወርክ ላይ ፔንዲንግ ያለ ክፍያ ያልተከፈላቸው ካለ ይሄ እነዚህ ነገሮች በሙሉ በዜሮ ብር ዜሮ ብር ዜሮ ነው የሚለው እዚህ ላይ ና ምንም ገና እንትን ስለሆነ ነው ከዛ የሚታዩት ኤብሪ ነገር ራሱ ነው እነዚህ ራሱ ሰው የለጠፋቸው ስራዎች ናቸው እዚህ ጋር የሚታዩት ስለዚህ ኤብሪ አክቲቪቲ ራሱ ነው የሚቆጣጠራቸው እነዚህ ሳምፕል ናቸው የተሰሩ የተለጠፉ ናቸው አንዳንድ ጓደኞች ምናምን የለጠፏቸው እነዚህ ነው የሚመስሉ ስለዚህ እዚህ ጋር ሬቲንግ አለው ዜሮ ትላለች ከታልክ ሬቲንጋችን ሬቲንግ ምንድን ነው እነዚህ አሁን አንዱን ክሊክ አድርገ ኦርደር አድርገን ከዛ በኋላ ወደ ተስማማለሱ ኦርደር ስታደርገው እኔ ለምሳሌ የኔን ስራ አንተ ኦርደር እያደረክል ከሆነ ኦርደር አድርጓል ብሎ ቴክስት ይልክልኛል ማለት ነው ሶ ቴክስት ለአንተም ለኔም ይልካል ከዛ በኋላ ከተስማማውበት ሶ ኬብል መቼ ሊጀምር ታይመራለሁ ስለዚህ አንተም የጀምርበትን ሰዓት ክሊክ ታደርግና ታስጀምረዋለ ማለት ነው ከዛ በኋላ ከጀመረ በኋላ ሶስት ቀን ካልክ በሶስት ቀን ጊዜ ውስጥ ከዛ ውጭ ሚላላኩት ለምሳሌ አሁን ቅድም ሲሬስ ነው ያልኩ ሚላላኩትን እናያለንኛ ያለንኛ ባኪንድ ላይ ለምሳሌ የትርጉም ስራ ሰርቻለሁ ብሎ ሬቲንግ ከሰጠው እየተላላካችሁት አይደለ ሶኛ እኛ እናየዋለን ማለት ነው ባኪንድ ላይ ሲስተም አድሚኑ በትክክል ሰርቶ ሬት እንዳደረገው ቸክ ያረጋል ካልሆነ ግን ካንስል ነው የሚያደርገው ማለት ነው ቢኮዝ ባኪንድ ላይ የተላላካችሁት እያንዳንዱ ዶክመንት አለ የተጻጻፋችሁት ምናምን አለ የጨረስክበት ጊዜ አለ የአያን መሰረት አድርጎ ነው እዚህ ጋር የሚነሳ ነገር ቅድም ቲክቶክ ላይ የተወሰነ አንስቸዋለሁ የሰሞኑ የአለማችን የመነጋገር ያረ ስለሆነ ቲክቶክ አሜሪካን ሀገር ነው ቤዛ የተቀምጭ ተቀምጫለሁ ያለው የሲንጋፖራዊ ቸው ይሉታል ሚስተር ቸው የሲኢኦ ነው የቲክቶክ እና ከሴኩሪቲ አንጻር ብዙ ነገሮች ይነሳሉ። እሱ ልጆች ወደ ሲስተሙ እንዳይገቡ አድርግ ያለው የሚል ነገር አለ 150 ሚሊዮን ዩዘሮች አሉኝ ከሴኩሪቲ አንጻር ውስጥ ገብቻ ላይ የሚላል ፌስቡክ ላይም እንደ አይነት ነገሮች አሉ ዩቲዩብ ላይም አሉ የተጠቃሚውን ዳታ መመልከት ኦኬ ከሴኪሪቲ አንፃር ጥሩ ነው ብላችሁ ታስባላችሁ አሪፍ ነው አሁን እኛ ምንድን ነው መሰለ ይሄኛው ኦልሬዲ ሪስክ ሚጥል ት ያንን ካላደረግን ዞፕ ወደቀ ማለት ነው ቢካዝ አሁን እኛ ለቢዝነስ ፐርፐዝ ነው ይሄንን የምናደርገው ቢዝነስ እየሰሩ ስለሆነ ከዛ ውጭ እኮ በዛሬ የሆነ ሰው ክሬት አድርጎ ዞፕ ላይ ሀያ ወይ ሰላሳ ሬቲንግ አግኝቶ ተሰርቷል ተብሎ ከዛ በኋላ አንድ አመት ከቆየው በላይ ስራ ሊሰራ ነው ማለት ነው ቸክ ይደረጋል ማለትነውክ ይደረጋል በቃ ዳይሬክተሪም ኢንዳይሬክትሊም ቸክ ይደረጋል ቸክ እናደርጋለናል እሱ ብቻ አይደለም አሁን ከጊዜ በኋላ ሰርቲፋይድ መሆናቸውንም ቸክ እናደርጋለን ቢኮዝ ይሄ ቻት ምናምን የሚያደርግ የግለሰብ ምናምን ዳታ አይደለም ይሄ የስራ ጉዳይ ስለሆነ አሰርች ልሃለሁ ወይ ብሎ የሆነ ሪስክ ውስጥ ቢገባ ተጠያቂው የዞፕ ነው ስለዚህ ነገር ያንን ለመከላከል ነው መልካም እንግዲህ ይሄ አዲስ ፕሮዳክት ነው ያው ፕሮዳክት ብሎ ገር ላይ የሚታሰበው በካርቶን የሚታሸግ ወይም ደግሞ በቦትል ነገር የሚታሸግ ነገር ሲሆን ነው አንድ ፕሮዳክት የሚባለው ዌብ ዴቨሎፕ ማድረግ አፕሊኬሽን አንድ ፕሮዳክት ነው እና ይህን ፕሮዳክት ለማስተዋወቅ ምን እየሰራችሁ ነው አዎ እንግዲህ አሁን ሲስተሞችንም ኤቨሪ ነገር እንደ ፕሮዳክት ማውጣት ሲምፕል ነው ቢኮዝ እስኪል ነው የሚጠይቅህ የሆነ የራስን ስኪል ነው የሚጠይቀው ትልቁ ፈተና እሱ ነው ፕሮሞት አድርገ ወደ ገበያው ማውጣት ላይ ነው እና ምናልባት እሱን ለማስተዋወቅ ጥረት እያደረግን ነው እዛ ሳይንስ ና ቴክኖሎጂ ላይም ፕረዘንት አድርገ ነገር በየሶሻል ሚዲያዎችም በጣም ሼር እያደረግን ነው ፐብሊክ ግሩፖች ጋር ፌስቡክ ቴሌግራም እነሱ ጋር ሼር እያደረግን ነው ከዛ ውጭ ሞር እንግዲህ ገፍተን ወደ ማርኬት አሁን ይሄ እንደ ሀገር የመጀመሪያ ነው የመጀመሪያ ፕሮዳክት ነው እንደ የሚሰጠው ሰርቪስም ስታዩ ክብደቱን እጅግ በጣም ጅ ነው ትልቅ ሰርቪስ ትልቅ እንደ ሀገር ትልቅ ነገር ነው ስለዚህ ከዛ አንጻር ምናልባት በእኛ በኩል ያቅማችንን ገና ጀማሪው በኢኮኖሚ ገና ያልዳበርን ሀሳብ ብቻ ያለን ልጆ ስንነዛገ ያለ ነው ሀሳብ ነው ገንዘብ የሚሆነው ሲጀመር ሀሳብ ነው የነበረው ፌስቡክ ሲጀመር በማርክ ዙከርበርግ ሀሳብ ነው የነበረው ቲክቶክም እንደዚሁ እዚሁ ስቱዲዮ ላይ እኛ ፕሮግራም ጀምረን ከዛ በኋላ የተፈጠረ ቴክኖሎጂ ነው ቲክቶክ እንግዲህ ዛሬ የደረሰበትን እና ያለ እና ትልቅ ደረጃ ላይ ደርሳል በያስባለሁ ከስልጠና ጋር እንገናኝና ስልጠና መስጠት ያስፈልጋል አስባለሁ ዛሬ ላይ ያስተባችሁት ነገር ምን ስልጠና ኦኬ እንግዲህ እኛ ኢንትሮ ቪዲዮዎችን እያዘጋጀን ነው ኦንላይን ዞፕን የተመለከቱ ኦንላይን ቪዲዮዎችን ጽሁፎችን እነሱን እንለቃለን የዞፕን በተም በየጊዜው ምናልባት እያዘጋጀን ነው ኢንትሮ ያልቋል አልቋል እሱን እንዴት ይጠቀሙበታል ዞፕ ሪሊ የሚፈተው ችግር ምንድነው ማን ታርጌት ማርኬቱ ማን ነው የሚለውን ነገር ማለት ነው ማን ማን ነው በትክክል የሚመለከት ስፔሲፋይድ የሆነ ታርጌት ማርኬት አለው እሱ ሁሉንም ማህበረሰብ እንክሉ ላይ ይችላል ይችላልና እነዛን የለየ እንዴትስ መጠቀም አለባቸው ኢቭን እንዴት ነው እዚህ ላይ እንደ ግለሰብም እንደ ድርጅትም ዞፕ ላይ አካውንት ክሬት አድርገው እንዴት ነው ተጽኖ ፈጣሪው ነው ሀፍታ ፍርቶ መውጣት የሚችሉ የሚለውን ነገር እነሱን መሰረት ያደረገ ትሬኒንግ እያዘጋጀ ነው በጽሁፍም በቪዲዮ ማለት ነው ሰ እነሱ በቅርብ ጊዜ እንግዲህ በጣም አቅማችን ከቻለ በቴሌቪዥንም .። ከዛ ውጭ ደግሞ ሶል ሚዲያውንም ተጠቅመን ፕሮሞት ለማድረግ ጥረት እያደረግነው ነውስለዚህ ማንኛውም ሰው ይህን ነገር ማወቅ የሚፈልግ ሰው የነዛን ቪዲዮዎች መመልከታል አሁን ህ ጥያቄ ያነሳውበት አንደኛ ሀሳቢ ምንድንነው የተለያዩ በተለይም ደሞ አሁን ኦንላይን ማርኬቲንግ ላይ ያሉ ሰዎች ትሬኒንግ ያዘጋጃሉ በተለያዩ ቪዲዮ ኮንፈረንስ አማካኝነት በዛ አማካኝነት ትሬኒንግ ይሰጣሉ ስጁ ይደረጋል መጀመሪ ጂስትሬሽን ታይ አለ ስር ይደረጋል ት ከተደረገ በኋላ በዚህ ቀን ከዚህ ሰዓት እስከዚህ ሰዓት ድረስ ስኬጁል ይደረጋል ኛገር የሰዓት ጉዳይ ትንሽ አስቸጋሪ ና ኢኮኖሚ ነው ብዙ ነገሮች አሉና እንዛ ነገሮች አሉ እሱንም ካሰባችሁና እንደዚህ ኦንላይን ትሬኒንጎች ምሰጥ መልካም ነው ያሰባለሁ ይሄን ስራ ለምሰሩበት ጊዜ ምን አይነት ችግር አጋጠማችሁ አ እንግዲህ ስንሰራ ይሄ አሁን የዴቨሎፕ መንቱ ላይ ብዙ አላወራም ማለት እሱ እንትን ስለሌለ ግን ወደ ማርኬት አሁን ኦልሬዲ ዴቨሎፕመንቱ አልቆ ሰርቪስ ለመስጠት እየተገለገለ ነው ያለው ስለዚህ ሰርቪስ ለመስጠት ደግሞ ጀስ የሚያስፈልጉን ነገሮች አሉ አሁን ቅድም ትንሽ ነካ እንዳረኩት አሁን እኛ ሀገር ላይ ትልቁ ፈተና ይሄ ነው ሀሳብ ያላቸው በርካታ ልጆች አሉ እኔ ኢንኩቤሽንን ማንሳት ይችላል እዛ ውስጥ ስላለሁኝ እና ሀሳብ ያላቸው ውቀት ያላቸው ታለንት ያላቸው ፕሮዳክት ያላቸው ልጆች አሉ ግን እሱም ፕሮዳክት ማርኬት ማውጣት በጣም ፈተኖ እሱ ነው በቃ ብዙዎቹ የቀሩ አሉ። ስለዚህ ምንድነው ይሄ ደግሞ እንደ ፖሊሲ አሁን ለእኛ ትልቁ ፈተና እሱ ነው ፖሊሲ የመጀመሪያ ነገር ሁለተኛ እንደ ክልልም ይሄ ሞር ድልድይ የመሆን ነገር ሀዲስ ሀሳብ ይዘ ስትቀርብ ሰየ ምን እናግዝ ምንድን ነው እኛ ድርሻ የሚለ እንደዛ አይነት ማህበረሰብ ውስጥ አይደል ገና ነው ወደዛ አይነት ነገር አልመጣንምና ትልቁ ፈተናችን እሱ ነው አሁንም ኦልሞስት ሁለት ወር አካባቢ የሆነው ነው ወደ ላይ ከወጣ ስለዚህ እሱ ገበያ በማፈላለግ ላይ ነው ያለ ነው ቢሮዎች አካባቢ ሳይንስና ቴክኖሎጂ በጣም የተቻለውን እያደረግልን ያለ እውነት ለመናገር በዚህ አጋጣሚ ማመስገን እፈልጋለሁ በእውነት እጅግ በጣም ከና አሁን እንግዲህ እነሱም በቃ ያሉት ግን ጀስ ከዛ በላይ ከምንፈልገው በቂ አይደለም ማለት ገዘው ጥሩ ነው ግን በቂ አይደለም እንደ ኢንኩቤሽንም እንደ ሳይንስ ቴክኖሎጂ ከዛ ውጭ ምናልባት እንደ ሌሎች ቢሮም እንደ ክልል ላውራ ይሄን ነገር ቢሮዎች አካባቢ ስንሄድ አቀባበሉ እንደ ቴክኖሎጂ ትንሽ አሪፍ ነው ግን መስተካከል አለበት አሁንም በቃ ይሄ ምንድነው መሰለ የ200 ሺና የ6 ሚሊዮን አይነት ልዩነት አሁን እኛ ሂደን የሆነ እንዲህ አይነት ስራ ይዘን እንዲህ አይነት ነገር ብታግዙን ወይ ደግሞ ብንሰራላችሁ ብለን ወደ ቢሮች አካባቢ ስንሄድ እንደው ከናንተ ይሻላል ለተባለው ሰው እስከ 6 ሚሊዮን ብር ከፍሎኛ በ200 ሊንስረው ንስረው ማለት ነው ምንድነው ይሄ ክፍተቶች አሉ አይ ቲንክ ይሻሻላሉ ብለን ተስፋ እናደርጋለን ቢካዝ እዚህ ጋር እየተወተረተሩ ያሉ ወጣቶች አሁን እንዳልኩ ውቀት ያላችሁ ከሎታ አለ አዎ ስታርታፖቹ ውቀት አላችሁ ከሎታ አላችሁ ግን አይዞ ሊባል ሀሳብ ነው ያለው ነው በጠይቀኝ ብር የለኝም ሀሳብ ነው ያለኝ ስለዚህ ያንን ሀሳብ ደግሞ አይዞ እስኪ በርታ ምን እናግዝህ ብሎ እንደ ሀገር ስለሚጠቅም ማለት ነው ስለዚህ እንደ ሐሳብ እንደ ሐሳቡ እንደመቋጨት ያል የህጋውጭው ይሄን ነገር ተመልክቶ አንድ ፖሊሲ ነገር ቢኖረው ለቴክኖሎጂ ባለሙያ ፕሮግራሙ ይሄን ነገር ወደፊት ማምጣት ስለሆነ እንግዲህ ህጋውጭዎች ይሄን ነገር ተመልክታችሁ አሪፍ ነገር ለቴክኖሎጂ ባለሙያዎች እንዲመጣ ተስፋ እናደርጋለን እንግዲህ ፕሮግራማችን እየተጠናቀቀ ነውና አብሮ ሊሰሩ የሚችሉ ድርጅቶችም ካሉ የምታመሰግነውም አካል ካለ ለእሱ ድል ስጠና ፕሮግራማችን እንቋጫለን እንግዲህ ኤዞፕ ብቻ አይደለም ምናልባት የኔ ድርጅት አለያ ሶፍትዌር ዴቨሎፕመንት ፔሊሲ ነው የሚባለው የተለያዩ ሶፍትዌር ውጤቶችን ሞባይል አፕሊኬሽን ሲስተሞችን ዌብሳይቶችን የሚያለማ ድርጅት ነው ከዛ ውጭ ደግሞ ባለፈው ያቀረብንበት ጂሲፕ እንዲሁም ደግሞ የአሁኑ ኤዞፕ መነሸው አለያ ነው አለያ ነው ከአለያ ሶፍትዌር ፔሊሲ ነው የወጡት እነዚህ እንትኖች ማለት ነው ስለዚህ የመጀመሪያ ነገር አብረውን መስራት የሚፈልጉ በተለይ ዞፕ ላይ አብረውን መስራት የሚፈልጉ ድርጅቶችን እንፈልጋለን ቢኮዝ ፊውቸር ላይ በጣም *ጂ ካምፓኒ የሚሆን ነው በጣም ትልቅ ማርኬት ያለው ፕላትፎርም ነው ስለዚህ እዛ ላይ አብሮን መስራት የሚፈልጉ ሰዎች ካሉ ድርጅቶች ግለሰቦችም ሊሆኑ ይችላሉ እሱን እንፈልጋለን ሁለተኛ እንደ ምናልባት ማገዝ የሚፈልጉ በቃ እንዲህ አይነት እስከዚህን ድረስ አስባቸዋል ከዚህ በኋላማ ከጎናችሁነን ብሎ ቢኮዝ የሀገራዊ ጥቅም ስለሚሰጥ እንደዛ አይነት ሀሳብ ያላቸው ኤንጆዎች ካሉ ቢያግዙን ጥሩ ነው አድራሻቸውንም እንግዲህ ከሻችሁ የአማራ ብሔራዊ ክልላዊ መንግስት ሳይንስ ና ቴክኖሎጂ ኮሚሽን የሚገኝበት ህንፃ ላይ ኢንኩቤሽን ሴንተር አለ እዛ ላይ ማግኘት ትችላላችሁ እንደዚሁም በእኛ የዝግጅት ክፍላችን 0918767693 ላይ ደውላችሁ እነሱ ማግኘት ትችላላችሁ ማለት ነው ተመልካቾቻችን እንግዲህ በዛሬው ፕሮግራማችን እንግዲህ የኔ መሰለ ቴክኖሎጂ ወደ እናንተ አድርሰናል ማለት ነው በጣም ተወዱታላችሁ ብለን ተስፋ እናደርጋለን ኤዞፕ ዶቲቲ ላይ ብላችሁ ገብታችሁ ዌብሳይት ላይ ብታዩትና ሬጅስተር አድርጋችሁ ብትሞክሩት መልካም ነው ብዬ አስባለሁ ሄኖ ካለልኝ እንግዲህ አይሆነ ስቱዲዮ ተገኝተ ሄኔ መስለ ማውረድ ስለሰጠ እጅግ አድርጌ አመሰግናለሁ መሰግናለሁ ፕሮግራማችን እንግዲህ በዚህ መልኩ ይጠናቀቃል ራሄል መላኩ ዳይሬክት አድርጋልናለች መላዊ ስቱዲዮ ባለሙያዎች ደግሞ ፕሮግራማችን በጥራት ወደ እናንተ እንዲደርስ አድርገው አልተሸማ በፕሮግራሙን እየመራቆ ይታደርግ ያለው በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ መንግስት የሳይንስ እና ቴክኖሎጂ ኮሚሽን በክልሉ የሚገኙ የመንግስት ተቋማት የተቀናጀ የመረጃ ስርዓት በመዘርጋት ለደንበኞች ማድረስ አገልግሎት አሰጣጣቸውን ማዘመን የቴክኖሎጂ ልማትና አፕሊኬሽን ሆስቲንግ ስራ እየሰራ ይገኛል በመሆኑም የክልሉ መንግስት ተቋማት የሚጠቀሙባቸውን ሲስተሞች በክልሉ የመረጃ ማዕከል ላይ ሆስት በማድረግ የመረጃቸውን ደህንነት በመጠበቅ ለደንበኞች ያልተቆራረጥ አገልግሎት መስጠት የሚችል መሆኑን ይገልጻል በነጻ የሰልክ ማስመር 88 በመደወል በክልሉ የመንግስት ተቋማት አገልግሎት አሰጣጥ የመረጃ ፍላጎት ላይ የሚኖረንን አስተያየት ጥቆማና ቅሬታ ማቅረብ የሚችሉ መሆኑን ያስታውቃል በክልል ውስጥ በውጤታማ ቅንጅት ትብብር ላይ የተመሰረተ የሳይንስና ቴክኖሎጂ ስርዓት በመዘርጋት ዘርፉ ኢኮኖሚያዊና ማህበራዊ ልማት ፕሮግራሞችና እቅዶች ጋር ተዋህዶ መተግበሩን ለማረጋገጥ በትኩረት ይሰራል በአማራ ብሔራዊ ክልላዊ መንግስት የሳይንስና ቴክኖሎጂ ኮሚሽን